the price elasticity of demand depends on the following factors. የመጀመሪያው the nature of the commodity ነው. The demand for necessities is inelastic because the demand does not change much with a change in price, but the demand for luxuries is inelastic in nature. ስለዚህ price elasticity depend የሚያደርግባቸው ፋክተሮች የመጀመሪያው ኮሞዲቲው ራሱ ምን አይነት ነው የሚለውን ይወስናል ማለት ነው። ምክንያቱም በጣም የሚያስፈልገን አይነት ኔሴሲቲ የሆነ ኮሞዲቲ ከሆነ ያ ኢንላስቲክ ነው። ምክንያቱም ሺ ጊዜ ገንዘቡ ቢጨምር ቢቀንስ እኛ በዛ ነገር ላይ ፋክተር አንሆንም። ለምሳሌ የምግብ ኮሞዲቲዎችን ብናይ ዋጋቸው በደንብ ቢጨምርም ቢቀንስም ያን ያህል አፌክትድ አይደለም፣ ምክንያቱም በጣም አስፈላጊ ስለሆነ ለኛ ማለት ነው። የሌግዠሪ ግን ኢላስቲክ ነው። ሌግዠሪ እቃዎች ማለት ብዙም አላስፈላጊ ያልሆኑ የቅንጦት እቃዎች ማለት ነው። እነሱ ግን ዋጋ መጨመርና መቀነስ በደንብ ያለንን ፍላጎት እዛ ቃል ያለንን ፍላጎት ይጨምራል ይቀንሳል ማለት ነው፣ በደንብ ስለማያስፈልጉን ማለት ነው። ሁለተኛው availability of close substitutes. The commodity that has the greatest number of substitutes has a relatively elastic demand. A commodity with fewer substitutes has a relatively elastic demand. አንድ ዕቃ በተመሳሳይ በሌላ በሚቀርበው ዕቃ የመተካት አድቫንቴጃችሁ ከፍ ያለ ከሆነ ወይም ፕሮባቢሊቲያችሁ ከፍ ያለ ከሆነ የዛ ዕቃ ፕራይስ ኢላስቲው ከፍተኛ ነው የሚሆን ወይም ደግሞ ኢላስቲክ ነው የሚሆን ማለት ነው። ምክንያቱም ሌላኛው ዕቃ በቀላሉ ስለምታገኙት የዚህኛው ዋጋ ትንሽ ሲጨምር እንኳን ወደዛኛው ሽፍት የማድረግ ፕሮባቢሊቲያችሁ ከፍተኛ ስለሆነ ኢላስቲክ ይሆናል ማለት ነው። ስለዚህ የሌላ የምትይዙት ነገር ነው። ስለዚህ ability of close substitute በደንብ ያለው ኮሞዲቲ ኢላስቲክ የሆነ ዲማንድ አለው ማለት ነው። ኢላስቲክ የሆነ ፕራይስ ኢላስቲሲቲ ኦፍ ዲማንድ አለው ማለት ነው። ሶስተኛው people with high incomes are less affected by price changes than people with low incomes. ይሄ የሚታወቅ ነው የሚሆነው ማለት ነው። ምክንያቱም ከፍተኛ ኢንካም ያላቸው ሰዎች less affected ናቸው፣ ብዙም affected አይደሉም። ዋጋ የገንዘብ ዋጋ ቢጨምር ቢቀንስ less affected ናቸው ማለት ነው። ሌላኛው proportion of income spent on the commodity. When a small part of the income is spent on the commodity, the price change does not affect the demand. ይሄኛው ደግሞ ካላችሁ የገቢ አንፃር ዝቅተኛ የሆነ ኢንካም የምታፈሱበት ከሆነ እዛ ኮሞዲቲ ላይ ፕራይሱ ያን ያህል ቢጨምርም ቢቀንስም ያን ያህል አፌክት አያደርጋችሁ ማለት ነው። ስለዚህ ኢንላስቲክ ነው ማለት ነው። ዝቅ ያለ ስሞል ፓርት ኦፍ ኢንካም እንትን የምትጠቀሙበት ከሆነ እዛ ኮሞዲቲ ላይ ማለት ነው። ሌላኛው urgency of demand ወይም postponement of purchase. The demand for certain commodities is highly inelastic because you cannot postpone their purchase. ማራዘም የማትችሉት አይነት ግዢ ከሆነ ደግሞ ኢንላስቲክ ይሆናል ወይም ያን ያህል አፌክት ያደርጋችሁ። ምክንያቱም ወዲያው የሚያስፈልጋችሁ በጣም urgent የሆነ እቃ ከሆነ ወዲያው ሄዳችሁ መግዛት ካለባችሁ ገንዘብ ቢጨምርም ቢቀንስም ትገዙታላችሁ የግድ ማለት ነው። ለምሳሌ መድኃኒት ታማችሁ የግድ የሚያስፈልጋችሁ ከሆነ ዋጋው ያን ያህል እንትን አይደለም ማለት ነው ለእናንተ። ሌላኛው durability of the commodity. If the commodity is durable, then it will be used for long period of time. Therefore, the elasticity of demand is high. ሌላኛው ደግሞ የሚቆየው ለምሳሌ አንዳንድ እቃዎች አሉ በጣም ዱሬብል ስለሆኑ በደንብ የሚቆዩልን ስለሆኑ የምንገዛቸው ማለት ነው። ስለዚህ ኢላስቲያቸው ከፍተኛ ወይም ደግሞ ኢላስቲክ ናቸው ለአገልግሎታቸው ብለን ስለምንገዛቸው ዋጋው ያን ያህል ማተር ያደርግም ዋጋ ቢጨምሩ ቢቀንሱ ማለት ነው። ሌላኛው product purchase frequency or recurrence of demand. Demand for frequently purchased goods is more elastic than demand for rarely purchased goods. ሌላኛው ደግሞ በየጊዜው የምንገዛቸው እቃዎች ከሆኑ ለምሳሌ በየሳምንቱ በየምናምን የሚያስፈልጉን ከሆነ ኢላስቲክ ነው። እኛ ለነዛ እቃዎች ኢላስቲክ ነን ማለት ነው። ምክንያቱም ዋጋ ተሎ ከጨመሩ በደንብ አፌክት ስለሚያደርገን ኢላስቲክ ነን። ለምን ለፍሪኩዌንትሊ ወይም ደግሞ recurrently purchased goods ማለት ነው ወይም commodities ማለት ነው። ሌላኛው ታይም ነው። in a short run demand will be less elastic, but in the long run demand for commodities will be more elastic. ስለዚህ በሾርት ረን ባለ በቅርብ ጊዜ ዲማንድ ለዛ እቃ ያለን ዲማንድ ዝቅተኛ ኢላስቲክ ይሆናል፣ ላይክ less elastic ይሆናል። ሎንግ ረን ላይ ደግሞ ሞር ኢላስቲክ እንሆናለን ማለት ነው። ስለዚህ ከላይ ካለው አብሮ የሚሄድ ነገር ነው ማለት ነው። ከላይ ለምሳሌ urgency እንዳልነው ተሎ የሚያስፈልገን ከሆነ በሾርት ራን less elastic ነን ወይም ደግሞ ኢንላስቲክ ነን። አስበን ቁጭ ብለን በደንብ እንትን ብለን የምንገዛው እቃዎች ደግሞ ለነሱ ደግሞ ሞር ኢላስቲክ የመሆን አድቫንቴጅ አለን ማለት ነው። ስለዚህ እነዛም የሚያዙ ነገሮች ናቸው። ሁለተኛ የመጀመሪያ ያየነው ፖይንት ኢላስቲሲቲ ኦፍ ዲማንድ ነበር። አሁን ደግሞ የክሮስ ኢላስቲሲቲ ኦፍ ዲማንድ ነው። ስቲል ፕራይስ ላይ ነን።
የክሮስን ስናይ ደግሞ the quantity demanded of a particular commodity varies according to the price of other commodities. Cross elasticity measures the responsiveness of a quantity demanded of a commodity due to the changes in the price of another commodity. ይሄኛው ደግሞ ሁለት እቃዎች ካሉ ለምሳሌ ያንደኛው ዋጋ መጨመር የሌላኛው እቃ ላይ ያለን ሪስፖንሲቭነስ የሚጨምረው ወይም የሚቀንሰው ከሆነ ይሄንን የምንለካው cross elasticity of demand በመጠቀም ነው ማለት ነው። ያንዱ ዋጋ በመጨመሩ ምክንያት ለሌላኛው ያለን ዲማንድ በምን ያህል ዋጋ በምን ያህል ሪስፖንሲቭነሱን ነው የሚለካው በምን ያህል አማውንት ጨምሯል ወይም ቀንሷል የሚለውን ማለት ነው። ለምሳሌ ስናይ the demand for a tea increases when the price of the coffee goes up. እነዚህ ለምሳሌ ለሻይ ያለን ፍላጎት ይጨምራል የቡና ዋጋ ሲጨምር ማለት ነው። ሰብስቲቲዩት ነገር ከሆኑ መተካከት የሚችሉ ከሆኑ ያንዱ ዋጋ ሲጨምር ወደ ሌላኛው ሽፍት ምናደርግ ወይም ደግሞ ሌላኛው የሁለተኛው ኮሞዲቲ እንትናችን የሚጨምር ዲማንዳችን የሚጨምር ከሆነ ስቲል አፌክት ይደረጋል በመጀመሪያው እቃ ማለት ነው። ስለዚህ የሁለተኛውን እቃ ዲግሪ ኦፍ ሪስፖንሲቭነስ የምንለካው በክሮስ ኢላስቲሲቲ ኦፍ ዲማንድ ነው ማለት ነው። ስለዚህ ኮምፕሊመንታሪ ስለሆኑ ሁለት እቃዎች መተካከት የሚችሉ ስለሆኑ ማለት ነው። ስለዚህ the responsiveness of the quantity of one commodity demanded to a change in the price of another good is calculated with the following formula. ስለዚህ ፎርሙላ አለው። ስለዚህ cross elasticity ካልኩሌት የምናደርገው proportionate change in the demanded for commodity X divided by proportionate change in the price of the commodity Y. ስለዚህ ይሄ የሚለካል ወይም በፐርሰንቴጅ ወይም ፕሮፖርሽኔት በሁለቱም መለካት ይችላል። ስለዚህ የመጀመሪያው ከላይ የምናየው ኤክስን በምን ያህል ፍላጎት ወይም ኳንቲቲ ጨምረናል የዋይ ፕራይስ በምን ያህል ዋጋ ሲቀንስ ወይም ሲጨምር የሚለውን ይለካልናል ማለት ነው። ስለዚህ የላይኛው የመጀመሪያው የኮሞዲቲ ኤን ወይም የኮሞዲቲ ኤክስን ኳንቲቲ ዲማንድድ ቼንጅ እንትን ሲያደርግ ካልኩሌት ሲያደርግልን የታችኛው ደግሞ ታች ጋር የምታዩት ደግሞ የኮሞዲቲ ዋይን ወይም ደግሞ የኮሞዲቲ ቢን ፕራይስ ቼንጅ ነው የሚለካልን ማለት ነው። ስለዚህ የዚህ ፕራይስ ምን ያህል የዋይ ፕራይስ መጨመርና መቀነስ ምን ያህል ለኤክስ ያለንን ፍላጎት ጨምሮታል ወይም ቀንሶታል የሚለውን የሚለካልን ክሮስ ኢላስቲሲቲ እንለዋለን። ፎርሙላውም እንደዚህ ነው የሚጻፍ ማለት ነው። ስለዚህ በፎርሙላ ስናየው changing qx times py over changing py times qx። ስለዚህ እቺኛዋ changing qx over qx ከዛ times py over changing py አድርጋችሁ ካልኩሌት ማድረግ ትችላላችሁ ማለት ነው። ስለዚህ የምታገኙት ኮኤፊሺየንት ማለት የሚመጣላችሁ ቁጥርን ካልኩሌት ስታደርጉ ኤክስ እና ዋይ ሰብስቲቲዩት ናቸው ኮምፕሊመንት ናቸው ወይም ደግሞ ኢንዲፔንደንት ወይም አንሪሌትድ የማይገናኙ ናቸው የሚለውን ይነግራችኋል ማለት ነው። ስለዚህ ሰብስቲቲዩት ለመሆን ምን መምጣት አለበት? if the cross elasticity of demand is positive መሆን አለበት። that is the quantity demand of x moves in the same direction as the change in the price of y then x and y are substitute goods መተካካት የሚችሉ አንዱን ባንዱ መተካት የምትችሉት ጉድ ናቸው ማለት ነው። ለምሳሌ ኮካኮላ እና ፔፕሲ ሁለቱም ተመሳሳይ ኒድን ወይም ተመሳሳይ ዲማንድን ሳትስፋይ የማድረግ አቅም ስላላቸው ኮካኮላ እና ፔፕሲ ሰብስቲቲዩት ጉድ ናቸው። ስለዚህ የኮካኮላ እና የፔፕሲን ክሮስ ኢላስቲሲቲ ካልኩሌት ስታደርጉ ፖዚቲቭ ቁጥር ነው ይመጣላችሁ። ምክንያቱም ለምሳሌ አንዱ ወደ ፖዚቲቭ ሳይድ ከሄደ የታችኛውም ወደ ፖዚቲቭ ሳይድ ይሄዳል። አንዱ ኔጌቲቭ ሳይድ ከሄደ ደግሞ የታችኛውም ወደ ኔጌቲቭ ሳይድ ስለሚሄድ ኔጌቲቭ ሲካፈል ለኔጌቲቭ ሁልጊዜም ፖዚቲቭ ነው። ፖዚቲቭ ሲካፈል ለፖዚቲቭ ቁጥር ስለሚመጣ ክሮስ ኢላስቲሲቲያችሁ ካልኩሌት አድርጋችሁ ፖዚቲቭ ከመጣ እነዛ እቃዎች ሰብስቲቲዩት ጉድ ናቸው ወይም መተካካት የምትችሉት ናቸው ማለት ነው። ኮምፕሊመንታሪ ጉድ ጋር ስለዚህ we know that x and y go together when cross elasticity is ኔጌቲቭ ሲሆን ደግሞ አብረው የሚሄዱ ኮምፕሊመንታሪ አብረው የሚሄዱ እቃዎች ናቸው ማለት ነው። ስለዚህ an increase in the price of one decrease the demand for the other አብረው የሚሄዱ ስለሆኑ ያንዱ ዋጋ ሲጨምር የሌላኛው ያለን ዲማንድ ይቀንሳል። ለምሳሌ የመኪና ዋጋ ሲጨምር ይቀርታል የጎማ ዋጋ ሲጨምር ለመኪና ያለን ፍላጎት ይቀንሳል። ሁለቱም አብረው የሚሄዱ እቃዎች ስለሆኑ ማለት ነው። ስለዚህ በተለያየ ዳይሬክሽን ስለሚሄድ አይዘር የላይኛው ኦር የታችኛው ኔጌቲቭ የመሆን እድል አለው ማለት ነው። ምክንያቱም አንዱ ወደ ፖዚቲቭ ዳይሬክሽን ሲሄድ አንዱ ወደ ኔጌቲቭ ዳይሬክሽን ስለሚሄድ ስለዚህ ምን ጊዜም የክሮስ ኢላስቲሲቲያቸው አውትካም ኔጌቲቭ ነው የሚመጣ ማለት ነው። ስለዚህ ኔጌቲቭ ከመጣ ኮምፕሊመንታሪ ጉድ ናቸው፣ ፖዚቲቭ ከመጣ ሰብስቲቲዩት ጉድ ናቸው ማለት ነው። ኢንዲፔንደንት ደግሞ ዜሮ ይመጣልናል ማለት ነው። ሁለቱም ምንም አይነት ሪሌሽን የላቸውም። ምንም ግንኙነት የሌላቸውን ሁለት እቃዎች ወስዳችሁ ክሮስ ኢላስቲሲቲ ካልኩሌት ብታደርጉ ዜሮ ነው የሚመጣላችሁ ማለት ነው ውጤቱ። ሶስተኛው ከክሮስ ኢላስቲሲቲ ውጪ ስናይ ኢንካም ኢላስቲሲቲ ኦፍ ዲማንድ ነው።
ይሄ ደግሞ income elasticity of demand measures the percentage change in the amount of a commodity purchased per unit time resulting from a given percentage change in a consumer income ይሄ ደግሞ የሚያሳያችሁ ምንድነው ምን ያህል ለአንድ ዕቃ ያለን ኳንቲቲ ዲማንዳችን ጨምሯል የኛ ኢንካም ሲጨምር ወይም ሲቀንስ ስለዚህ ይሄ ደግሞ ቶታሊ ሜዠር የሚያደርግልን ገቢያችሁ በጨመረው ወይም በቀነሰ ቁጥር ለአንድ ዕቃ ያላችሁ ፍላጎት በምን ያህል ዋጋ ይጨምራል ይቀንሳል የሚለውን ካልኩሌት ያደርግልናል ማለት ነው ፎርሙላው እንደምታዩት E ከታች I ከላይ D ተደርጎ ካልኩሌት ይደረጋል ይሄኛውም ኢላስቲክ ስለሆነ ካልኩሌት የምናደርገው መንጊዜም ከላይ ቼንጂንግ q ኦቨር q ሁሉ ጊዜ አለ ወርታች ከዛ ደግሞ I ይሄ ደግሞ ኢንካማችሁ በምን ያህል ይሄ የነበረ ኢንካማችሁ ነው ኢኒሻል ኢንካማችሁ ከዛ ይሄ ደግሞ ቼንጂንግ ኢንካም በምን ያህል ተቀይሯል የሚለውን ካልኩሌት የሚያደርግላችሁ ኢንካም ኢላስቲክ ነው ማለት ነው ስለዚህ ይሄ ደግሞ ሙሉ በሙሉ እንደነገርኳችሁ የኢንካማችሁ መቀየር ለአንድ ዕቃ ያላችሁን ፍላጎት በምን ያህል ጨምሮታል ወይም ቀንሶታል የሚለውን ነው የሚያሳያችሁ ማለት ነው ለምሳሌ if the demand for a commodity increases by 10% when income increases by 5% then the income elasticity of that commodity is said to be positive and relatively high ስለዚህ ለአንድ ዕቃ ያለን ፍላጎት በ10% ጨምሮ ኢንካማችን ግን በ5% ከጨመረ እና ስቲል ፖዚቲቭ ከመጣ እንትኑ ውጤቱ ፖዚቲቭ ከመጣ ለዚህ ያለን ፍላጎት ከፍተኛ ነው ማለት ነው ስቲል ከፍተኛ ነው ማለት ነው ስለዚህ if the demand for a food were unchanged when income increased the income elasticity would be zero ደግሞ ምንም ለዛ ያለን ዲማንድ ለአንድ ምግብ ያለን ዲማንድ ማይቀየር ከሆነ ኢንካማችን ጨምሮ ስቲል የሆነ ምግብ ሂደን የሆነ ሆቴል መብላት ማንፈልግ ከሆነ ኢንካም ኢላስቲሲቲያችን ዜሮ ነው ማለት ነው ምክንያቱም ገቢያችን ጨምረም አልጨመረም ማንፈልገውን ዕቃ ስለማንገዛ ማለት ነው ስለዚህ a fall in demand for a commodity when income rises results in negative income ይሄ ደግሞ ኢንካማችን በጨመረ ቁጥር ያንን ዕቃ የበለጠ ማንፈልገው ከሆነ ያ ኔጌቲቭ ኢላስቲሲቲ ነው ማለት ነው ለምሳሌ በጣም ሀብታም ይሆናችሁ በራችሁ ቁጥር ማትፈልጓቸው ዕቃዎች ሊኖሩ ይችላሉ ስለዚህ ኔጌቲቭ የሆነ ኢንካም ኢላስቲሲቲ ኦፍ ዲማንድ አላችሁ ለዛ ዕቃ ማለት ነው ስለዚህ እንደ ኔጌቲቭ ኢንካም ኢላስቲሲቲ አለ ከዛ ካንዲስ ይበልጣልና ካንዲስ ያንሳል ያ ማለት በዜሮ እና በአንድ ማዕከል ሲሆን ስለዚህ ኔጌቲቭ ሲሆን the increase in the income of the consumer lead to the less purchase of the goods ስለዚህ ገቢያችን ሲጨምር እየቀነሰ እንዲላለን ያንን ዕቃ የመግዛት እድላችን እየቀነሰ ይሄዳል ስለዚህ this implies the commodities inferior good ይሄ inferior good እንለዋለን inferior good ማለት ነው እንዳልኳችሁ በሌላ በኖርማል ተርም ስታዩት ለምሳሌ የሆነ ገቢያችን ሲጨምር እንደውም የሆነ ዕቃ የመግዛት እድላችን በጣም ከፍ ያለ ነው አይደል የሚሄደው ነገር ግን አንዳንድ ዕቃዎች አሉ ልንገዛቸው ማንፈልግ በገቢ ባገኘን ቁጥር እየተሆናቸው የሚሄዱ ዕቃዎች እነዛ ዕቃዎች ኢንፌሪየር ጉድ ይባላሉ ሁለተኛው ኢንካም ኢላስቲሲቲ ግሬተር ዛን ካንድ በላይ ከሆነ ደግሞ ይሄ ከዜሮ በታች ነው ወይም ኔጌቲቭ ሲሆን ካንድ በላይ ከሆነ ደግሞ the change in income increases the demand for the commodity more than the change in income this implies the commodity is normal ወይም luxurious good እንለዋለን ሁለተኛው አይነት ማለት ነው የላይኛው ኢንፌሪየር ነበር ይሄኛው ደግሞ ኖርማል ወይም ደግሞ luxurious good እንለዋለን ማለት ነው ስለዚህ ይሄንን በውጤቱ በሚመጣላችሁ ቁጥር ለምሳሌ ካልኩሌት ካደረጋችሁ በኋላ ያ ጉድ ኢንፌሪየር ነው ኖርማል ወይም luxurious ነው ተብላችሁ ልትጠይቁ ትችላላችሁ ማለት ነው ስለዚህ ካንድ ካነሰና ከዜሮ ከበለጠስ ምንድነው ይሄ ደግሞ the change in income increases the demand for the commodity ስለዚህ but a lesser percentage ግን ዝቅ ባለ percentage in the change in income ስለዚህ ይሄ ደግሞ necessity እንለዋለን ሶስተኛው necessity ነው necessity ያለበት ምክንያት ምንድነው the change in income increase the demand for the commodity ለአንድ ዕቃ ያለን ፍላጎት ይጨምራል ኢንካማችን ሲጨምር ግን it is a lesser percentage than the change in income ከchange in income ግን ዝቅ ባለ percentage ነው ምክንያቱም ካንድ ዝቅ ያለ ስለሆነ ስለዚህ ያ ጉድ necessity ተብሎ ይጠራል ማለት ነው ስለዚህ ሶስቱ ኬዞች ላይ ኢንፌሪየር ኖርማል እና necessity በዲማንድ በኢንካም ኢላስቲክ ጊዜ ምን ይሆናል የሚለውን ታያላችሁ ከዛ ከላይኛው ደግሞ ከክሮስ ኢላስቲክ ደግሞ ኢንዲፔንደንት ኮምፕሊመንታሪ እና ሰብስቲቲዩት ጉዶች ኔጌቲቭ ነው ፖዚቲቭ ነው ወይስ ዜሮ ነው የሚለውን ታያላችሁ ማለት ነው ከሁለቱ ስለዚህ እንደዚህ ካልኩሌት ካደረጋችሁ በኋላ ለምሳሌ ኢንካም ኢላስቲክን ዲተርማይን አድርጉት ባላላችሁ ከዛ ፎርሙላውን ታስገቡና 15 ማይነስ ቁጥር ይመጣላችኋል ስለዚህ 4/3 ካንድ ይበልጣል ስለዚህ ካንድ በለጠ ተብላችሁ ያ ጉድ ምን ጉድ ነው ተብላችሁ ከተጠየቃችሁ እዚህ ጋር ትላላችሁ ካንድ ከበለጠ ኖርማል ወይም luxurious ጉድ ነው የሚለውን ታያላችሁ ማለት ነው ስለዚህ change in income increase the demand for the commodity more than a change in income ከተቀየረው ኢንካሙ በላይ ለዛ ያለን ዕቃ ያለን ዲማንድ በላይ ጨምሮታል ማለት ነው ስለዚህ
ጉዱ ሌክዠሪየስ ጉድ ነው ትላላችሁ ማለት ነው። ኢላስቲክ ኦፍ ሰፕላይ ጋር ስንመጣ እስካሁን ያየናቸው ባይ ዘ ዌይ ኢላስቲክ ኦፍ ዲማንድ ናቸው። በሶስት ከፍለን ያየናቸው ፖይንት ኢላስቲክ፣ ክሮስ ኢላስቲክ እና ኢንካም ኢላስቲክ ብለን ያየናቸው ማለት ነው። ኢላስቲክ ኦፍ ዲማንድ ናቸው። ኢላስቲክ ኦፍ ሰፕላይ ፕራይስ ኢላስቲክ ኦፍ ሰፕላይ ሜዠርስ ዘ ዲግሪ ኦፍ ሪስፖንሲቭነስ ኦር ሪአክሽን ኦፍ ፕሮዲውሰርስ ቱ ፕራይስ ቼንጅ። ይሄ ደግሞ የሚያሳየው ምንድነው የአምራቾችን ኢላስቲክ ወይም ሪስፖንሲቭነስ ወይም ደግሞ የአምራቾችን ነው የሚነግረን የነሱን ዲግሪ ኦፍ ሪስፖንሲቭነስ ያንዱ እቃ ዋጋ ሲጨምር ወይም ሲቀንስ ያን እቃ ለማምረት ያላቸውን ፍላጎት ነው የሚነግረን ማለት ነው። the greater the reaction the greater the elastic ኢላስቲክ ከፍተኛ አንድ እቃ ኢላስቲክ ነው አልነው ማለት ከፍተኛ የሆነ ሪአክሽን አላቸው ማለት ነው ለዛ ነገር። ስለዚህ the lesser the reaction ይሄ ደግሞ the smaller ወይም ደግሞ ኢላስቲክ የሆነ መጣ ማለት lesser የሆነ ሪአክሽን አላቸው ማለት ነው። ስለዚህ ለምሳሌ if the price of coffee rises for example producers may be tempted to sell more in the market and keep less in stock። ስለዚህ ለምሳሌ የቡና ዋጋ ከጨመረ ከመጋዘን እየወጡ ተልተሎ ለመሸጥ ያላቸውን ሪአክሽን ይጨምራል። ስለዚህ በዛ ጊዜ ኢላስቲክ ሆኑ ይባላል። ስለዚህ ፎርሙላው እንደዚህ ነው። proportional change in quantity supplied ነው። ከላይ ዲማንድ ነበር ይሄ ሰፕላይ ነው። ከዛ proportional change in price። ስለዚህ change in quantity supplied over change in quantity ከዛ price of x over ደግሞ change in price of x። ስለዚህ ይሄ ፖይንት ኢላስቲክ ነው። ከዛ ያርክ ደግሞ ራሱን ችሎ ሌላ ፎርሙላ አለው ማለት ነው። ያርክ ኢላስቲክ ኦፍ ሰፕላይ። ስለዚህ ይሄን ትይዛላችሁ። ከዛ ፖይንት ኢላስቲክ ደግሞ ከላይ እንዳየናቸው እንደ ሁሉም ኢላስቲኮች change in ከላይ quantity supply አለ ከታች change in px ከዛ px over qx ወይም ደግሞ quantity supplied ይሆናል ማለት ነው። ስለዚህ ይሄ ፕራይስ ኢላስቲክ ነው። በፖይንት እና በአርክ ነው። ብዙ ጊዜ በፖይንት ነው የምትጠየቁት ካልኩሌት እንድታደርጉ ማለት ነው። ስለዚህ the coefficient of ESP is defined as EDP። ይሄም ኢላስቲክ እንደ ኢላስቲክ ኦፍ ዲማንድ ነው ዲፋይንድ የሚደረገው ወይም የሚገለጸው። ግን ያው የምናነበው percentage change in quantity supplied ብለን ነው የምናነበው ማለት ነው። percentage change in quantity supplied divided by proportionate change in price ብለን ነው የምናነበው ማለት ነው። ስለዚህ ይሄም ኢንተርፕሬቴሽኖች አሉት። ካልኩሌት ካደረጋችሁ በኋላ የሚመጣላችሁ ቁጥር የዛን እቃ የዛን ኮሞዲቲ ይነግሯቸዋል ማለት ነው። ለምሳሌ ከአንድ በላይ ከመጣ ኢላስቲክ ኦፍ ሰፕላዩ ኢላስቲክ ነው እንላለን። ኢላስቲክ ማለት የዛ ፕራይስ መቀየር በደንብ ይቀይሯል የፕሮዲውሰሮቹን ለማቅረብ ያላቸውን ፍላጎት ማለት ነው። ከአንድ በታች ከሆነ ደግሞ the supply is inelastic ብለን እንገልጸዋለን ማለት ነው። ኢንላስቲክ የምንልበት ምክንያት ደግሞ ከአንድ በታች ስለመጣ ማለት ነው። ከአንድ ጋር ከሆነ ደግሞ the supply is unitary elastic እንለዋለን። unitary elastic ማለት ያን ያህል ለውጥ የማያመጣ ከሆነ unitary elastic እንለዋለን። ስለዚህ as the law of supply status price and quantity supplied of a product are directly proportional if the price elasticity of supply curve is positive። ከላይ ቻፕተር 1 ላይ እንዳየነው ቻፕተር 2 ላይ እንዳየነው መጀመሪያዎቹ አካባቢ የፕራይስ እና ኳንቲቲ ሰፕላይድ ዳይሬክትሊ ፕሮፖርሽናል ናቸው። አንድ እቃ ዋጋ ሲጨምር ኳንቲቲ ሰፕላይዱ ስለሚጨምር ማለት ነው። ስለዚህ ሁለቱም ወደ ተመሳሳይ አቅጣጫ ነው እየሄዱ ያሉት ማለት ነው። ስለዚህ እዚህ ጋር ደግሞ ካልኩሌት ተደርጎ 0.5 መጣ። ስለዚህ 0.5ን እንደቀድሙ ከላይ ሄዳችሁ ነው ኢንተርፕሬት የምታደርጉት። ከአንድ ስለሚያንስ ያ እዛ ዋጋ ኢንላስቲክ ነው። ኢንላስቲክ ነው ኢን ሴንስ ምን ማለት ነው? የአንድ እቃ ዋጋ ሲጨምር ፕሮዲውሰሮች ወይም ደግሞ አቅራቢዎች ያን ያህል እቃውን አውጥቶ ለመሸጥ ቴምፕትድ ካልሆኑ ወይም ደግሞ ያን ያህል ብዙ ለውጥ ካላመጣ የነሱ ሪአክሽን ላይ ያ ይሄ ቁጥር ስለዚህ ኢኮኖሚክ የሆነ እንትንን ወይም ደግሞ ሪአክሽንን የሚያሳይልን ወይም እንድንተነተን የሚረዳን ቁጥር ነው ማለት ነው። ዝም ብሎ ቁጥር አይደለም። ስለዚህ ዲተርሚናንት አሉት እንደ ዲማንድ። ስለዚህ እነዚህ ዲተርሚናንትን ስናይ ዲተርሚናንት የመጀመሪያው ኤክስፔክቴሽን ኦፍ ፊውቸር ፕራይስስ if producers expect a rise in the price of the commodity in the future they will likely hoard the commodity to take advantage of the rise in the future prices። ስለዚህ ወደፊት የአንድ እቃ ዋጋ ይጨምራል ብለው የሚያስቡ ከሆነ አምራቾች ያንን እቃ አሽገው መጋዘን ውስጥ የማስቀመጥ እድላቸው ከፍተኛ ይሆናል ማለት ነው። ስለዚህ ፊውቸር ፕራይሳቸው ለነሱ ያለውን ኢላስቲክ ይገልጽልናል በደንብ ማለት ነው። ስለዚህ the supply will therefore be less elastic ይሆናል። ያን ያህል
አውቶ ተሎ ለመሸጥ ቴምፕትድ ስለማይሆኑ መጋዘን ውስጥ የማከማቸት ልምዳቸው ከፍ ይላል ማለት ነው ወደፊት የዛው ዕቃ ዋጋ ይጨምራል ብሎ ካሰቡ ማለት ነው ስለዚህ on the other hand if they expect a fall in the future prices ይቀንሳል ብሎ ካሰቡ ደግሞ on the other hand አውቶ ተልተሎ ይሸጣሉ ማለት ነው ምክንያቱም እንዳይከስሩ ተልተሎ ይሸጣሉ ማለት ነው production period ደግሞ the amount of time available to producers for responding to changes in product price is the main determinant of the price elasticity of supply generally supply is relatively elastic to the price changes in the long run and inelastic in the short run ይሄ ደግሞ ቅድም ከላይ ስናየው እንደነበረው በአጭር ጊዜ ስናየው less elastic ነው ያን ያለ አይቀየርም በሎንግ ረን ደግሞ it's more elastic ማለት ነው በሰፕላይም ጊዜ እንደዚህ ነው ስለዚህ the reason why supply is elastic for a longer period is that suppliers might produce good substitutes ለምንድነው በረጅም ጊዜ elastic የሚሆነው ሌሎች አምራቾች ማመጣው ቀንተሎ ያመርቱብኛል የኔን ሰብስቲት የሚያደርግ ዕቃ ያመርቱብኛል ብለው ስለሚያስቡ ሎንግ ረን ላይ በደንብ ኢላስቲክ ይሆናሉ ማለት ነው ተልተሎ እየወጡ የመሸጥ አድቫንቴጃቸው ከፍ ይላል ማለት ነው ሌላኛው ሶስተኛው ፋክተር ሰብስቲቱሽን ነው ፋክተር ሰብስቲቱሽን ደግሞ if there are greater substitutes for factor of production supply is more elastic whenever there is a slight change in the price of a factor input it can be substituted for others making supply quite elastic ይሄ ደግሞ factors of production ላይ ወይም ደግሞ አንድን ዕቃ ለማምረት የሚጠቀምባቸው ኢንፑቶች ወይም ደግሞ ምድሮ የሚባሉት ግብአት ነው የሚባሉት ስለዚህ የነሱ ግብአቶች በደንብ ሰብስቲቱት ካላቸው አንዱ ግብአት ሲወደድባችሁ ሌላኛው ግብአት ተልተሎ የሚሄድ እድል ካላችሁ ሰፕላያችሁ ሞር ኢላስቲክ ይሆናል ማለት ነው ምክንያቱም ያንዱ ዋጋ ሲጨምርባችሁ ያንን ዕቃ ለማምረት ወደ ሌላኛው ሆፕ ታረጉና በደንብ ሰፕላይ ማድረግ አድቫንቴጃችሁ ከፍ ስለሚል it's more elastic your supply will be more elastic ማለት ነው ስለዚህ ሰፕላይ ከሌላችሁ ያን ያህል with no supply substitutes ደግሞ ለምሳሌ አንድን ዕቃ ለማምረት ከአንድ ቦታ ብቻ ዝም ብላችሁ ምርት ብትጠብቁ ከሆነ ያ እስኪመጣ ማምረት ማችሉ ከሆነ ሰፕላያችሁ more elastic ይሆናል ማለት ነው አራተኛውና የመጨረሻው number of sellers ናቸው the market's supply will be more elastic when there are large number of firms serving the market ይሄ ደግሞ በደንብ ብዛታቸው ከፍ ካለ ሰፕላይ ለማድረግ ሰፕላይ የሚያደርጉ ፋክተሪዎች ብዛታቸው በደንብ ከፍ ካለ እናንተ ሞር ኢላስቲክ ትሆናላችሁ ማለት ነው ለፕራይስ ቼንጆች በደንብ አፌክት ያደርጓቸዋል ምክንያቱም አንዱ ፋክተሪ መጥቶ ከናንተ ስላይትሊ ፕራይሱን ያንዱን ዋጋ ዝቅ ካደረገው እናንተም በደንብ እንደሚጎዳችሁ ስለምታውቁ እናንተም ለዛ ፕራይስ ቼንጅ ያላችሁ ሪአክሽን በጣም ከፍተኛ ነው የሚሆነው ማለት ነው ስለዚህ with a smaller number of firms እናንተ ሞኖፖሊ ከሆናችሁ ብቻችሁን ማርኬቱን ከተቆጣጣራችሁት ግን ዋጋ ጨመረ ቀነሰ የሚለው ነገር አያሳስባችሁም ማለት ነው ስለዚህ ሰፕላያችሁ ሞር ኢንላስቲክ ነው የሚሆነው ማለት ነው ስለዚህ ይሄንን ቻፕተር በዚህ ጨረስን መሰለኝ አይደል ሪቪው ኤክሰርሳይዞቹን ሌላ ቪዲዮ ላይ እንሰራቸዋለን ብዬ ተስፋ አደርጋለሁ ግን ዩኒት ሳመሪ ዩኒት 2 ይመስላል የሌሎች አንዳንድ ኮርሶችንም ከሰራው በኋላ ወደ ኢኮኖሚክስ 10th grade chapter 3 መለሳለሁ ማለት ነው ስለዚህ ላይክ ሰብስክራይብ ማድረግ አትርሱ አመሰግናለሁ እስካሁን ላላችሁትም እና ቴንክ ዩ